ዛሬ የምናዘጋጀው ጎመን በአትክልት በአትክልት ነው። ያው የምታዩት ነው አትክልቱ። ጎመኑ ይኸው አጥቤያለሁ፣ ከትፌያለሁ። በደንብ ቆንጆ አድርጌው ተከፍሎላችሁ ይሄንን ይመስላል። የምጠቀማቸው ግብዓቶች ኮረሪማ፣ ጨው፣ ብላክ ፔፐር፣ እዚህ ጋር ዝንጅብል፣ እዚች ጋር ነጭ ሽንኩርት፣ እዚህ ጋር ጥቁር ቅመም አለኝ፣ እዚህ ጋር ዘይት አለኝ። እዚህ ጋር ደግሞ የተዘጋጀ አትክልት ያልኳችሁ ይኸው፣ እዚህ ጋር ቀይ የፈረንጅ ቃሪያ አለኝ፣ እዚህ ጋር ኦሬንጅ የፈረንጅ ቃሪያ አለኝ፣ እዚህ ጋር ቢጫ አለኝ፣ እዚህ ጋር ኖርማል ቃሪያ እኛ የምንጠቀማለን፣ እዚህ ጋር ነጩ ሽንኩርት ነው። ይሄኛው ደግሞ ቀይ ሽንኩርት ነው ስለሚያጣፍጥልን ሁለቱም ነው ያደረግኩት። እዚች ጋር ደግሞ ባሮ ሽንኩርት አለ። አሁን ጎመኑን ደግሞ ውሃውን ጥጃለሁ። ይኸው ውሃው ቆንጆ ሆኖ ፈልቷል። ጎመኑን እንጨምራለን ይመስላል። የምናዘጋጀው ቆንጆ ይህን የመሰለ ጎመን ማንኛውንም ጎመን ልትጠቀሙ ትችላላችሁ። የሚመቻችሁን ጎመን መጠቀም ትችላላችሁ። ያው ሽንኩርታችን በደንብ እየበሰለ እንደምታውቁ ቆንጆ ይሆናል። አሁን ዘይት እንጨምራለን። ዘይቱ አሁን ጎመን ስለሆነ ትንሽ ሞቅ ያለ ዘይት ያስፈልጋል። እናንተ እንግዲህ እንደሚመቻችሁ መጨመር። እኔ ያው ጎመን ስሰራ ዘይቱ ትንሽ እንዲያጣፍጥ ሞቅ አደርጋለሁ። ይኸው የምታዩት እንዴት ቆንጆ እየሆነ በጣም ያምራል። እስቲ እንግዲህ ያው ሽንኩርታችን በደንብ እየበሰለ እንደምታውቁ ቆንጆ ይሆናል። አሁን ዘይት እንጨምራለን። ዘይቱ አሁን ጎመን ስለሆነ ትንሽ ሞቅ ያለ ዘይት ያስፈልጋል። እናንተ እንግዲህ እንደሚመቻችሁ መጨመር። እኔ ያው ጎመን ስሰራ ዘይቱ ትንሽ እንዲያጣፍጥ ሞቅ አደርጋለሁ። ይኸው የምታዩት እንዴት ቆንጆ እየሆነ በጣም ያምራል። እስቲ እንግዲህ ይኸው እንደምታዩት ሽንኩርቱ ቆንጆ ሆኖ በስሏል። አሁን የምንጨምረው አትክልቶቹን ነው። ይኸው በሰለው ሽንኩርት ላይ እነዚህን ቃሪያዎቹን የፈረንጆች ቃሪያውን በሙሉ እንጨምራለን። እንደዚህ አድርገን እንጨምራለን ማለት ነው። ቃሪያዎቹን ማለት የፈረንጅ ቃሪያዎች የተከተፉትን ልክ እንደ ሽንኩርቱ አይነት ነው አከታተፋቸው። መልክም ይሰጠናል ለመብላትም ብዙ ሳይበስል ቆንጆ ስለሆነ እንደምታዩት ነው። ትንሽ በዚህ ጠበስ ካለ በኋላ ሽንኩርቱ ጋር ፈረንጅ ቃሪያው በደንብ ጠበስ ካለ በኋላ የምንጨምረው ቅመሞቹ ነው። ከዛ ጎመን እንጨምራለን። አብረን እንግዲህ ጠበስ እናደርጋለን ማለት ነው። አሁን ቅመሞቹ እንጨምራለን። ይሄው ጨው እንጨምራለን። ብላክ ፔፐር ነው። ብላክ ፔፐር እንጨምራለን። ጥቁር ቅመም ጥቁር ቅመም እንጨምራለን። እዚህ ጋር ቁንዶ በርበሬ አለን። እዚህ ጋር ደግሞ ኮረርማ አለን። ያው ተማምረናል። እንግዲህ ቅመሞቹን አሁን እንግዲህ ያው ቃሪያው በደንብ ፈረንጅ ቃሪያው ተጠብሶ በደንብ በስሏል። ከሽንኩርቱ ጋር እንደምታዩት ያው ቆንጆ ሆኗል። አሁን ጎመናችን እንጨምራለን ማለት ነው። ቅመሞቹ በሙሉ ገብተዋል። የቀረን ነገር የለም። አሁን አንድ ለሁለት ደቂቃ ያክል ጎመኑን ከጨመርነው ቅመም ጋር ከቃሪያዎቹ ጋር ከአትክልቶቹ ጋር በደንብ አድርገን እናዋህዳለን ማለት ነው። ጎመኑን ይኸው እንደምታዩት እንደዚህ አድርጎ በደንብ እናዋህዳለን ማለት ነው። ጠበስም እንድን ማለት ነው። ዘይቱንም ቅመሙንም ይዞ ጠበስ ብሎ አንድ ሁለት ደቂቃ ያክል እንደዚህ ከጠበስን በኋላ ከዛ ወደ ገበታው እንሄዳለን ማለት ነው። ገበታ ላይ እንገናኝ። ይኸው ቆንጆ ሆኗል። አሁን እንግዲህ እንደምታዩ ደርሷል። ቆንጆ ሆኗል። ያው ስለ ብሏል። አሁን ልናወጣ ስለሆነ ቃሪያውን እንጨምራለን ማለት ነው። በቃ ቃሪያውን ጨምረን አዋህደን አማስለን ማውጣ ብቻ ነው አሁን። እንደምታዩ እንደዚህ አድርገን እናወጣለን። አሁን እንግዲህ ያውጥተናል።
እስኪ ወደዚህ መጣን እንዳለ ማለት ነው። ዛሬ ሰራውት ጎመን በአትክልት ነው ይሄንን ይመስላል። በጣም ቆንጆ ነው ሲያውትም ያምራል። እንስ በሉትም ይጣፍጣል ብዬ ሆን ይጣፍጣል ይመስለኛል። እንግዲህ ቀምሰን እናያለን። እስቲ እኔ የምወደው ደግሞ በቆጮ ነው። በቆጮ አድርገን እስቲ እንቅመስና ቴስቱን አይተን የሚቀጥለው እናያለን። ዋው በጣም ይጣፍጣል። በጣም ቆንጆ ነው። ከለሩ ያምራል። አሰራሩም ልዩ ነው። ግሩም ነው። እንግዲህ ኮሜንታችሁን እንዳትረሱ እና የደወል ምልክቷ ስትጫኑ ሁሉ ጊዜ የምሰራው ቪዲዮ ለእናንተ በፍጥነት ይመጣል። ለዛሬ ያለኝ ይህን ይመስላል። ስለምትከታተሉኝ ከልብ አመሰግናለሁ። በሚቀጥለው ቪዲዮ ቆንጆ ነገር ይዤ እመጣለሁ። ተባረኩልኝ። መልካም